ያለን በመላምት ስለማንመራ መላምታዊ ስነ መንግስት ስለማንከተል ዲሞክራሲ ነው ብለን ብዙ ሰው አንጫጭተን ስህተትንም ቢሆን ህግ ስለማናደርግ ነው። ምክንያቱም ጫጫታ ያው የምታውቀው ነው አይደለም? ያን ወንበዴ በርባንን አስፈትቶ እውነት ጌታን ያሰቀለ ስለሆነ የእኛ ፍልስፍና የተለየ ነው። ታዲያ ዲግሪ የቀሰፋቸው ሰዎች አሁን እምቢ ብለው ያው ከጎረቤት ካልቀዱ ስለማይሆንላቸው በዚህ አጋጣሚ አንድ ፈላስፋ ያለውን አሁን አብይን የሚያማክር ፈላስፋ ያለውን ልንገር። ፈላስፋ ይመስለኛል የአዲስ አበባ ዩኒቨርሲቲ መምህር፣ ጉዳዩን ስናገር ስሙን ባናነሳም ታውቀዋለህ። ኢትዮጵያ ታላቅ የነበረችው በአክሱም ዘመነ መንግስት ነው። የባህር በር ነበራት። ባህር ተሻግራ ሌላውን ነፃ ታወጣ ነበረ። ግን ክርስትና ሲመጣ ወደቀች። ማሳያው አለ የአክሱም ሐውልት ወደ ላይ ነው የተሰራው፣ የላሊበላ ህንፃዎች ወደ ታች ነው የሰሩት እና ወደ ታች የወረድነው በክርስትና ነው ብሎ ተፈላሰፈ ማለት ነው። ይሄ ነው አብይን የሚያማክረው። አሁን የኢትዮጵያን ታላቅነት የዩኒቨርሲቲ ዲግሪ የቀሰፋቸው የሰሙትን እንጅል ማሰብ ያቆሙ የሀገራቸውን ጥበብና እውቀት እምቢ ያሉና ያመፁ ደብተራዊ እውቀት እያሉ የሚሳደቡ ድውያን አእምሮች ሊረዱትም አይችሉም፣ ለትንሣኤም አይሆኑንም እና የራሳችን እየመረመርን መሄድ አለብን ብዬ አስባለሁ። ዘመዴ በጣም ግሩም ነው ነገርየው። በጣም ብዙ ያነጋግረናል፣ ያፈላስፈናል። መምህር ግን አንዳንዴ ይሄ ስም አይጠቀስም የሚባለው ከሚዲያ የራቁ የአደባባይ ሰዎች ያልሆኑ ሰዎችን ነው መጥቀስ የሚከለከለው ማለት ነው። ምንም ውስጥ የሌሉ ሰዎችን በማጀት በጓዳ ያሉ ሰዎችን መጠቀም ግፍም ነው፣ ኃጢአትም ነው፣ ወንጀልም ነው። በስክሪን የታዩ ሰዎች፣ ሀሳባቸውን በአደባባይ የገለጹ ሰዎች ስማቸው ተጠቅሶ መነገሩ ክፋት የለውም፣ ወንጀልም አይደለም፣ ወንጀልም አይደለም። ባልና ሚስት አጠገብ ላጠገብ ሆኖ ሚስትየዋ ምንም አይነት የሚዲያ ሰው ያልሆነች ምንም ውስጥ ተሳትፎ የሌለች የእሷን ፎቶ ከባሏ ጋር እኩል ማሳየት ወንጀል ነው። የእሷን ከልሎ የእሱን የአደባባዩን ሰው ነው የምናሳየው። እስከዚህ ድረስ ነው የሚዲያ ጥንቃቄ ያለው እና በእሱ እንሄዳለን። አሁንም ከኢትዮጵያ ታላቅነት አንወጣም። ብዙ ሰዎች ኢትዮጵያ ኢትዮጵያ ስንል የሆነ ጠርዝ እና የሆነ ጽንፍ ላይ የቆምንና ኢትዮጵያ የምትባል ሀገር ራሷን አንድ እንትን ሰተናት የምናመልካት እንደ አንድ የእምነት ደረጃ የምናሳያት አድርገው የሚቆጥሩ አሉ። ለምሳሌ እጠቅሳለሁ ስም፣ አቶ ጌታቸው ረዳ በአንድ ቃለ መጠይቃቸው ላይ ኢትዮጵያ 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 ይባላል፣ የኢትዮጵያ አምላክ ይባላል፣ ኢትዮጵያ ለዘላለም ትኑር ይባላል ምናምን፣ ይህን ሁሉ ከተቃቀሱ በኋላ ምንድን ነው የሚሉት? ኢትዮጵያ ግን ከሶሪያ በምን ትለያለች? ከየመን በምን ትለያለች? ከምናምን በምን ትለያለች? ያንን መነሻ አድርገው በተለያየ ጎራ ያሉና ኢትዮጵያዊነት ላይ ጥቃት ማድረስ የሚፈልጉ ሰዎች እውነት ነው የኢትዮጵያ አምላክ የኢትዮጵያ አምላክ የምንለው ኢትዮጵያ ኢትዮጵያ የምንለው እንደ ሶሪያ ከመፍረስ ያድናል ወይ? ከኢትዮጵያ በላይ በመጽሐፍ ቅዱስ ላይ ስማቸው የተጠቀሰ ብዙ ሀገራት አሉ፣ ግን ፈራርሰዋል። ኢትዮጵያም የምንለው መጽሐፍ ቅዱስ ላይ ብትጠቀስም መፈራረሱ አይቀርም። ስለዚህ ይሄ ኢትዮጵያዊነት የሚባለው ነገር እኛ ያላወቅ ነው፣ ግን እንደነ መምህር ፋንታሁን ዋቄ አይነትና ሌሎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት ምሁራን ያወቁት ምንድን ነው የሚል ጥያቄ ያነሳሉ። ምንድን ነው ኢትዮጵያን ከሶሪያ ከግብፅ ከየመን ከኢራቅ ከምናምን ፈራረሱ ተብለው ካፈራረሷቸው ሀገሮች ከነ ሶማሊያ ለይተን እሷም እንደነሱ ትፈርሳለች መጽሐፍ ቅዱስ ላይም ብትጠቀስ የሚያሰኛት ምንድን ነው? ምን የምትለይበት ምክንያት? ይሄ ነው ከባዱ ነገር። ምን ማለት መሰለ ዘመድ፣ ይሄ ውሃ ነው ያው እንጠጣዋለን እና የእኛን እውቀት መንፈሳዊውን ትርጉም የማያውቅ ሰው ጸበል ነው ስንለው እንዴ ውሃ እኮ ነው ቢል ህግ አይፈረድበትም። አሁን ቅድም የጠቀስከው ሰውዬ እነ ጌታቸውና መሳዮቹ ሰዎች ከሶሪያ አትለይም ከየመን ወይ ከሊቢያ አትለይም ቢሉ ደግሞ ልትፈርድባቸው አይችልም። ይሄ ውሃን ብቻ የሚያይ
ሲጣማው የሚጠጣ ስጋን ብቻ የሚያውቅ ሰው ነው አይደል? ውሃን ደግሞ በመንፈስ የሚያይ ሌላ ሰው ነው። በቤተክርስቲያን ወይንን የሚያይና ቤተክርስቲያን ከገባ በኋላ የሚሆን የሚያውቅ ሰው የተለያየ ሰው ነው። የተለያየ ሰው ልክ እንደዛ ከሆድ ሌላ ጌታ ከምድር ሌላ ሀገር የማያውቁ ሰዎች ኢትዮጵያ ስትላቸው እርሻው የሚያስግጡት ሜዳ አሁን ሰው ገለው መሬት የሚያሰፉ ሰዎች እኮ ከሆድ ሌላ ጌታ ከምድር ሌላ ሀገር የማያውቁና የሰውን ክብር ከሆድ በሆድ ልክ የሚያዩ ሰዎች ናቸው። እና እግዚአብሔርን ሳያውቁ ዲግሪ የሚደርቡ የኢትዮጵያን ጥበብና እውቀት ሳያውቁ ስልጣን የሚይዙ ሰዎች ጥያቄ ነው። ይሄን ነው የዲግሪ መቅሰፍት የምለው። ጸረ እውቀት ሆኜ አይደለም። እግዚአብሔርን የማያውቅ ማንኛውም እውቀት አንትሮፖሎጂ፣ ቲዮሎ ምንድነው፣ ሶሾሎጂ ምንድነው፣ ሳይኮሎጂ ስነ ምንድነው፣ አንዱ ደግሞ ሶ ምናምን የሚሉ ሎጂ ብዙ ነው። ይሄን ዲግሪ ደርበው ደርበው የሰውን ክብር የእግዚአብሔርን ታላቅነት የሰው ክብርና ከርስቱ ጋር ያለው ግንኙነት ስጋና መንፈስን ይሄን ሁሉ ሙሉ አድርጎ የማያውቁ ከአውሮፓ ትምህርት ሰው ያው ዝንጀሮ ነው፣ በዝግመተ ለውጥ ነው የመጣው። ስለዚህ ደግሞ እኩል አይደለም ዝግመተ ለውጥ፣ ቶሎ ፍጥረታቸው እያለቀ ፍጹም የሚሆኑ አሉ፣ ከኋላ ከኋላ ደግሞ የሚከተሉ አሉ። በዚህ ቲዮሪ መሰረት ሰውን አበላልጠው የሚያዩ ማለት ነው። ከዛ ዩኒቨርሲቲ የተመረቁ ሰዎች ናቸው የኢትዮጵያ ቤተመንግስትም የኢትዮጵያ ዩኒቨርሲቲ መሪዎችም የሆኑና አገር በቀሉን ኖህን ከጥፋት ውሃ አድኖ በኦሪት ጽሑፍ ተጠብቆ በአምላክ መገለጥ ፍጹም የሆነ እውቀት ትተው በአንዲት ነጠላ ዲግሪ የሚመኩ ሰዎች ጥያቄ ነው። ይሄ ለእኛ ኢትዮጵያ መሬት ብቻ አይደለችም፣ የግጦሽ መሬት ብቻም አይደለችም። የመንፈስ ስራም የምንሰራባት ናት። እንዳው እዚህ ታዳሚዎቻችን ሁሉም መጽሐፍ ቅዱስ ውስጥ አናስገባቸውም እና አንድ ነገር ብቻ ለማንሳት ያዕቆብ በደብረ በፍኖተ ሎዛ ያየው አንድ መሰላል አለ። አዎ መሰላል ከምድር እስከ ሰማይ ተተክሎ መላእክት ሲወርዱባት ሲወጡበት ከላይ እግዚአብሔር ተቀምጦ አይቷል። ለእኛ ኢትዮጵያ እኛ ኢትዮጵያውያን ወደ ሰማይ የምንወጣበት መሰላል የተተከለበት ቦታ ነው። ለእኛ የሆድ ብቻ አይደለም። ለምን? ከምድር ሌላ ሀገር ስለምናውቅ፣ ከሆድ ሌላ ጌታ ስለምናውቅ ያን ሌላ ጌታ እዚሁ ነው የምንገናኘው እንጂ እስከ ሞትን በኋላ የምናየው ሀገር ብቻ አይደለም። ለዛ ደግሞ የምታየውን ተመልከት። ስንት ዓመት ነው ታቦተ ጽዮንን በጉያዋ ይዛ የኖረችው? የነ ቅዱስ ላሊበላ የነ ቅዱስ ይምርሃነ ክርስቶስ አጽም እዚሁ መሬት ውስጥ ነው። ለእኛ የቅዱሳን አጽም ትርጉም አለው። ኳስ ሜዳ እናረገውም። አሁን እኛን ታቦት ማደሪያ ከልክለውን የጣዖት ማምለኪያ ኩሬ እንደሚያቆሩት አይነት ሰዎች ማለት ነው። ይሄ ጥያቄ መልስ ብንሰጥም ሊረዳ የሚችለው አእምሮ ከኢትዮጵያዊነት ላልወጣ ሰው ነው። ከሶሪያማ የምትለየው ሶሪያም መሬት ናት፣ ይሄም መሬት ነው። የኖህ መርከብም መርከብ ነው፣ ከጥፋት ውሃ የሚያድን ያን ከጥፋት ውሃ የሚያድን መርከብ የሚሰራ አእምሮ አለ። ሰው ከሱ እኩል ሰው ሆነው እንኳን መርከብ ሊሰሩ የተሰራው መርከብ እሱ እንኳን መግባት ያቃታቸው አእምሮዎች አሉ። ኢትዮጵያ ማትታይ መርከብ ሆነችባቸው። አየህ፣ ለዚህ ነው እኮ ገዳማትን ወደ መናፈሻ ቀይረው ኢኮሎጂካል ሎጅ ለማድረግ የሚሰሩት። እና አብይ እንጦጦ ሄደው፣ ኮይሻ ሄደው፣ ዳጋ ሄደው፣ አየህ፣ ምክንያቱም መርከቡ አይታያቸው፣ መዳኛችን አይታያቸው፣ የሚታያቸው መሬት ብቻ ነው። እነሱን ለስልጣን ያበቃ የምዕራባዊና ክፉ የሆነው ምናምንት የሆን ሁሉ የሚያራምደው ቱሪስት መጥቶ የሚራኮትበት ምስጢራችን የሚጠፋበትን የሚሰሩ ሰዎች የሚጠይቁኝ ጥያቄ ነው። እና ለጌታቸው እንዴት ይገባዋል? ኢትዮጵያዊነትንማ ካከበረ 50 ዓመት የተዋጋለትን ትግራይ ሪፐብሊክ ለማቋቋም ይቸገራል። ግን አሁን ሰው አገኘ፣ የኢትዮጵያን ጥፋት ኤልዛቤል ናትቺ የሚል የሐሰት መነኩሴ ያገኘ። እነዚህ ናቸው ይህን ጥያቄ የሚጠይቁትና ኢትዮጵያ ልዩ መሆናቸውን ለመካድ የሚሰሩት። ኢትዮጵያ ልዩ ነች። ለምን? ህዝቡ ቅድም ባልኩት መሰረት እነዛን ሶስት ነገሮች የጠበቀ ነው። እግዚአብሔርን ያከብራል። እግዚአብሔር አምሳል የተፈጠረውን ሰው ያከብራል። ስለ እግዚአብሔር የተፈጠረውን ፍጡር ያከብራል። ፍጥረቱ ያሉበትን ርስት ያስከብራል። ጀግንነቱ፣ ፍቅሩ፣ ሚስጥሩ፣ መንፈሳዊነቱ አንድ ቦታ ተዋህዶ ነው ያለው። ተራ በተራ የለም። ተዋህዶ የሚለው ቃል ለእሱንም ይጨምራል። የእኛን የምስጥረ ስጋዊ ሚስጥር አቆይተን አስተሳሰቡ ራሱ ተዋህዶዊ ነው።
በዚህ መልክ ላላየ ሰው ስለ ኢትዮጵያ መግለጽ ከምዕራባውያን አንትሮፖሎጂ ሶሺዮሎጂ ሳይኮሎጂ ውስጥ ፈልጎ ማግኘት አይቻልም። አሁን ደውስ ሰው አሁን ዛሬ ከትላንት ወዲያ አንድ ውይይት ያረኩ ነበር ብዙ አዋቂዎች ምዕራቡን አዋቂዎች ጋር ነበር መከራከረው ስለ ኢትዮጵያ ነው መከራከረው አልቻልኳቸው ክርክራቸው ሁሉ ጊዜ ከሀገራችን አይነሳ ለምሳሌ አሜሪካ ለምሳሌ ቻይና ለምሳሌ ሱዳን እንዲያርጉ የለ እንዴ ለምሳሌ አረባ እነሱ እኮ ልጆቻችን ታናናሾቻችን እግዚአብሔርን ለማወቅ ይቅርብ ይሆኑ ለዛውም በፍልስፍና ይበከሉ በጣም ተቸገሩ ለሁላችንም መከራ ምንጭ ይሆኑ አህጉር የሆነ አህጉር የሚያህል ነገር ሰው ጨርሰው የሚወርሱ በጣም አደገኛ ሰዎች ናቸው እነሱን እንሰጣቸዋለን እንጂ አንቀበልም አዎ አይሮፕላን ጠመንጃ ሰርቷል እሱን ልንቀበል እንችላለን አስተሳሰብ ግን አናመጣም ከነሱ ጋር እባካቸው አይ ስላልተማርክ ነው አንቲ ኢንተሌክቹዋል ነህ የሚልም አለ ማለት ነው እና ኢትዮጵያ ልዩ የሚያረጋት ልዩ ነች ስንል እንደኛ ማየት ካልቻሉ ሊያዩት አይችሉም ኢትግራይ ሪፐብሊክ ለመመስረት ስንት ዓመት የለፋ ልጅ እንዴት ሊያውቅ ይችላል ታላቋን ኦሮሚያ እስከ ቀይ ባህር ዘርግቶ ኢሬቻን ቀይ ባህር ለማክበር የሚያልም ሰው ስለ ኢትዮጵያ ልዩ እንዴት ሊያወራ ይችላል የራሱን ሰፈራ ሀገር አድርጎ በቋንቋ ብቻ የሚያስብ ሰውነቱን የማያውቅ እግዚአብሔርና የሰውን ክብር ረስቶ ቋንቋና ትርክት ላይ ተንጠለጠለ ጠባብ አይምሮ እንዴት ኢትዮጵያን ያውቃል? ሊያውቅ አይችልም ዘመዴ ሊሆን አይችልም። ስለዚህ ለነሱ ከመናገር ይልቅ የኛ የሆኑት ለልጆቻቸው እንዲነግሩ ነው የምንናገረው። እነሱ ማ እንደ ተጸናውቷቸዋል ሊያጠፋት ነው እቺን ክብር ሊያጠፋት ነው አይታያቸው። እዚህ ኦነግ ግሩፕ ውስጥ አንዴ ገብቼ ያያየው ይመካከራሉ እና በጣም ተናደዋል። የዛሬ 2 አመት ይመስለኛል ምን ይላሉ ደሞ ረቂቅ ናት ረቂቅ ነው ይላሉ። ምን ነው ረቂቅ ብሎ ይቆጣል አንዱ። እሱም ያቀው የሚመተር ነገር የሚመዘን ነገር የሚጎረስ ነገር የሚዘረፍና ባንክ የሚገባ ነገር ተኩሰ የምትገለው ነገር ብቻ ነው ያቀው። በቃ አየህ ታላቁን አምላክ ስትተው እሱ አምሳሉ የፈጠረውን ሰው ትተዋለህ። ሰውን ስታረክስ የሱን ርስት አብረት አረክሳለህ። እሱ ነው ችግሩ እሱ ነው። ስለዚህ ወደ መሰረቱ መመለስ አለብን ማለት እና ሃይማኖት መስበክ እንዳይመስል ነው እዚሁ ጋር የተውኩት። ኖ ኖ ኖ ያው ይሄንን በጣም